ሰላም እንደምን አላችሁ ተመልካቾቼ እንኳን በሰላም ወደኔ ቻናል መጣችሁ አዲስ ለሆናችሁ ስሜ ለምለም ይባላል ዛሬም እንደተለመደው በአዲስ ስራ መጥቻለሁ ዛሬ ይዤላችሁ የመጣሁት እዚህ ጋር እንደምታዩት ቆንጆ የሆነ የተለያዩ የቋንጣ ፍርፍር ነው እንደምትወዱት ተስፋ አደርጋለሁ በዚህ አጋጣሚ ሰብስክራይብ ሼር ኮሜንት ያደረጋችሁ የምታበረታቱኝ ሁሉ በጣም ከልቤ ነው የማመሰግነው አሁን እንግዲህ ወደ አሰራሩ ሄዳለሁ አብራችሁን ቆዩ ያው እዚህ ጋር እንደምታዩት በዋንኛ ለስራው የሚያስፈልጉኝ ነገሮች አስቀምጫለሁ ቋንጣ በርበሬ ቃሪያ ነጭ ሽንኩርትና ዝንጅብል ቢጫውን ሽንኩርት ላልጫ ነው የምጠቀመው ማለት ነው ይሄ ደግሞ ቀዩ ሽንኩርት ለቀዩ ነው የምጠቀመው አሁን እንግዲህ ስራውን ስጀምር ሁለት የተለያዩ ብረድስቶች ጥቻለሁ እና ቀዩን ሽንኩርት ለቀይ ቅድም እንዳልኳችሁ ላልጫው ደግሞ ቢጫውን እጠቀማለሁ ምክንያቱም አንዳንዴ ቀዩን ሽንኩርት ተጠቀም ላልጫ መልኩን ቆንጆ አድርጎ ያወጣውምና ጥቁርቁር ይላል አልጫው ለዛ ነው መልኩ ባዘር ማያደርጋችሁ ከሆነ ምንም ችግር የለም ቀዩን መጠቀም ትችላላችሁ ከዛ ውስጡ ያለው እርጥበት ከወጣልኝ በኋላ ዘይቱን እጨምራለሁ ከዛም ሽንኩርቱ ቶሎ እንዲበስልልኝ ትንሽ ጨው ጨምራለሁ የሚገርማችሁ ነገር ልጆቼ በጣም ነው ቋንጣ የሚወዱት ለዛም ነው ሁለት የተለያዩ ፍርፍር ማዘጋጀው ቀዩ ትንሽ ሊያቃጥላቸው ስለሚችል ለነሱ ደግሞ ባልጫ አዘጋጃለሁ ግን ሁለቱን ደባልቃችሁ አብራችሁ ስትበሉት በጣም ነው የሚጣፍጠው የድግስ ወጥ ነው የሚለውና ለዛም ነው ሁለት የተለያየ ለመስራት የመረጥኩት እንግዲህ ሽንኩርቱ እንደምፈልገው እየበሰለልኝ ነው ያለው አሁን እንግዲህ ነጭ ሽንኩርትና ዝንጅብል እጨምራለሁ ምንም አይነት ውሃ ሳንጠቀም በዘይት ብቻ ነው ጥብስ የምናደርገው እዚህ ጋር እንደምታዩት ሽንኩርቱ ቀዩ ሽንኩርት በደንብ ጥብስ ብሏል ወርቃማ ከለር ሆኗል ከዛም በርበሬ ጨምራለሁ ከፈለጋችሁ ድልህም መጨመር ትችላላችሁ ከዛ በርበሬው የማቃጠል ኃይሉ እስከሚያልቅ ድረስ በደንብ አድርጌ በዘይቱ ጠብሰዋለሁ ምንም ውሃ ሳልጨምር ማለት ነው በርበሬው በደንብ የተቀመመ ስለሆነ ምንም አይነት ቅመም አልተጠቀምኩም እና የምትፈልጉትን አይነት ቅመም መጠቀም ትችላላችሁ ስለእናንተ ምርጫ ነው እዚህ ጋር ደግሞ ባለፈው በቤቴ ውስጥ እንዴት አድርጌ በኦቨን እና በኤር ፍራየር ቋንጣ ማዘጋጀት እንደምንችል ቪዲዮ አዘጋጅቼ ነበር ያላያችሁ ካላችሁ ተመልሳችሁ ሄዳችሁ ማየት ትችላላችሁ እዚህ ጋር ደግሞ አሁን እጄን እንዳሳየዋችሁ ብዙ የተለያዩ ቅመሞች ቋንጣውን ስሰራ ስለጨመርኩኝ ለአልጫው መልኩን እንዳያጠፋው ማለት ነው በርበሬም ስላለበት ላልጫው መጠቀመውን ቋንጣ
በሙቅ ውሃ አንድ ሁለት ጊዜ ለቅለቅ አድርገዋለሁ ማለት ነው። ይሄ ላልጫ ያዘጋጀሁት ቋንጣ ነው። ሙቅ ውሃ ጨምሬ አንድ ሁለት ጊዜ ለቅለቅ አድርገዋለሁ። ከዛ ማልጫ ውስጥ ጨምረዋለሁ። በደንብ ካቁላላው በኋላ ቋንጣውን ከጨመርኩ ለረጅም ሰዓት አላቆየውም። ከዚህ በኋላ አንድ ሁለት 3 ደቂቃ ነው ማበስለው። ስጋው ሙትት እንዳይል እንዲታኘክ ብዬ ነው። ከዛም በደንብ ከተቁላላ በኋላ ሙቅ ውሃ ከጎን አስቀምጫለሁ ጥጃለሁኝ። እሱን ጠብ ያደረኩኝ እንደገና በደንብ አድርጌ ጥብስ አደርጋለሁ። እዚህ ጋር መናገር የሚፈልገው ነገር በጣም ይቅርታ፣ ነጭ ሽንኩርትና ዝንጅብል ይሄንን ስሰራ ቀዩ ስሰራ ጨምሬ ነበር። ለምን እንደሆነ ግን ቪዲዮ ውስጥ ላገኘው አልቻልኩም፣ አልቀረጽኩትም ማለት ነው። እና ያው ነጭ ሽንኩርትና ዝንጅብል ያው እንደማይቀር ነው። ከዛም ያው ይሄንን እንኳን ዝም ብዬ ነው ቀጥታ የጨመርኩት። ምንም በሙቅ ውሃ አላለቀለኩትም፣ ምክንያቱም ቀይ ስለሆነ ምንም አይደለም። ከዛ ቋንጣውን ከጨመርኩ በኋላ እንዳልኳችሁ ብዙ ሰዓት አልቆይም። ስለዚህ የሚያስፈልጉኝን ነገሮች ጨምርና እከልሰዋለሁ ማለት ነው። የጨመርኩት አንድ የሻይ ማንኪያ ቅቤ ነው፣ የኢትዮጵያ ቅቤ ሁለቱም ላይ። እዚህ ጋር ያው ቃሪያ እና የስጋ መጥበሻ ጨምራለሁኝ ከከለስኩት በኋላ ማለት ነው። ያው ውሃውን እንደምትፈልጉት መጠን መጨመር ትችላላችሁ። እና ጨውንም ደግሞ ቀምሳችሁ መጨመር ትችላላችሁ። አሁን እኔ ጨውን ቀምሼ ያነሰው ስለመሰለኝ ትንሽ ጨምሬያለሁ። ከዛም የስጋ መጥበሻ እና ቃሪያ ጨምሬያለሁ። የስጋ መጥበሻ አስፈላጊ አይደለም፣ በቤቴ ውስጥ ስላለ ዝም ብዬ ልጠቀመው ብዬ ነው እንጂ ብዙ ጊዜ አልጠቀመውም። ግን የስጋ መጥበሻ ማንኛውም ነገሩ ስለሚጣፍጥ ነው ዝም ብዬ ጨመርኩት። ቃሪያ ግን እንደው ሞር ነው የሚያጣፍጠው፣ ባይቀር ደስ ይለኛል። ያው እዚህ ጋር ያያችሁት እንዴት እንደሚያምር እቺን ራሷ ቁሊቷን በእንጀራ በትበሏት በጣም ነው የምትጣፍጠው። ከዛ የሚያስፈልገኝን ውሃ አከልሳለሁኝ። ያው የስጋ መጥበሻ ጨምሬያለሁ። ከዛ እዚህ ጋር ያዘጋጀሁትን እንጀራ እየተቀለልኩኝ እቆራርጠዋለሁ። የግድ መቆራረጥ አያስፈልግም፣ በጥስጥስ አድርጎ ዝም ብሎ መጨመር ይችላል። ግን መልኩ እንዲያምር ነው እንደዚህ ጠቅለል አድርጌ የምቆራርጠው። ይሄን እንጀራ የጋገርኩት በጤፍና በስንዴ ነው። በተለያየ አይነት እንጀራ ጋግራለሁኝ። አንድ ቀን የእንጀራ አሰራር ይዤ እመጣለሁ። አሁን እንግዲህ አልጫው ላይ እንጀራውን መጨመር ጀምራለሁ። ከዛ በጥስጥስ እንዳይል ቀስ እያልኩኝ ነው ገልበጥ እያደረኩኝ መፈረፍረው ማለት ነው። ያው መልኩ ራሱ በጣም ነው የሚያምረው።
የራሱ ማጣበቂያ ራሱ አይፈልግም ዝም ብላችሁ በማንኪያ ነው ላጥላጥ ማለት ነው። ከዛም ደግሞ ያው እዚህ ጋር እንደምታዩት በጣም የሚያምር መልኩ ራሱ በጣም ነው የሚያምረው። እንጀራ እጨምራለሁ። ከዛ ያው እንዳያችሁት ቆንጆ ሆኖ ተፈርፍሮ አልቋል። በጣም ነው የሚያምረው እና ሲበላ ራሱ በቃ ልክ እንደ ድግስ ወጥ ነው የሚለውና ብዙ ጊዜ የቋንጣ ፍርፍር ስሰራ ቀይና አልጫ አድርጌ ነው የምሰራው። ለምን በርበሬውን በዛ አድርጌ ስለሆነ የምሰራው ልጆቼ ስለማይበሉ ነው። ግን እንደዛም ሆኖ ደግሞ አልጫውንም ቀዩንም አብራችሁ አደባልቃችሁ ስትበሉት በጣም የሚጣፍጠው እና ለዛሬ ያሰብኩት ስራ ይሄንን ይመስላል። ስለ ጊዜያችሁ በጣም ነው የማመሰግነው። በሚቀጥለው ስራ እስከምንገናኝ እንግዲህ በሰላም ቆዩ።